ሙእሚን መልካም ነገር ሲገጥመው ጌታውን ያመሰግናል፣ መጥፎ ነገር ሲገጥመው ሶብር ያደርጋል፣ ይታገሳል። ይህ ለማንም አልተሰጠም ለሙእሚን ቢሆን እንጂ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ ሙእሚን ላይ አንዳችም ችግር እንድደርስ አያደርግም፣ በዛ በደረሰበት ችግር አጅርን ቢያገኝ እንጂ ተብሏል። ራስ ምታት እንኳ ሲያመው እሾህ እንኳ ሲወጋው ሙእሚን ይጠቀማል እንጂ አይጎዳም። ከትልልቅ ወንጀሎች አንዱ ከአላህ ረሕመት ተስፋ መቁረጥ፣ ለደረሱ ሙሲባዎች ችግሮች እጅ መስጠት። ከአላህ ረሕመት ከአላህ እርዳታ ተስፋ አይቆርጡም ከሃዲ የሆኑ ሰዎች እንጂ ይበላል። ባሪያዬ ጤንነትን ይፈልጋል፣ እኔ ግን ሁሌ ጤነኛ ሆኖ መኖር ለሱ እንደማይበጅ ስለማቅ እንዲታመም አድርጓለሁ። ባሪያዬ ሀብትን ይፈልጋል፣ ሁሌ በሀብትና በድሎት መኖር ለሱ እንደማይበጅ ስለማቅ አንዳንዴ እንዲያጣ አድርጓለሁ። ከባሮች ውስጥ ደግሞ ሀብት እንጂ ጤነኝነት እንጂ ለሱ ማይሆነው እንዳላቅና በሀብት እንዲኖር በጤንነት እንዲኖር አድርጓለሁ ብሏል። فاسألوا أهل الذكر إن كنتم لا تعلمون. بسم الله الرحمن الرحيم. يا الله بارك شيء الله أنت بارك وتعالى كل ينفروت يا عزيزاتكم تعززوا يتلكلاتكم تكلكلوا لمن اندفترتكم موقوا نقراتكم بمولوا ميمروا ميكايروا አላህ ተባረከ ወተዓላ ነውና ያንዳንዱን የአላህን ተባረከ ወተዓላ ውሳኔ በጥበብ በሕክማ የተሞላ እንደሆነ በማወቅም አላህ የወሰነን ውሳኔ ሁሉ ለኸይር ነው ለመልካም ነው በሉ። አላህ ባደረገው ነገር ሁሉ አላህን አመስግኑት። አላህ ተባረከ ወተዓላ አመስጋኞችን ይወዳል። ሙእሚን መልካም ነገር ሲገጥመው ጌታውን ያመሰግናል፣ መጥፎ ነገር ሲገጥመው ሶብር ያደርጋል፣ ይታገሳል። ይህ ለማንም አልተሰጠም ለሙእሚን ቢሆን እንጂ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሙእሚን በሁሉም ሁኔታ ላይ ነገራቶችን ከአላህ የመጡ መሆናቸውን በማወቁ አላህ ተባረከ ወተዓላ የሚቀድራቸው የሚወስናቸው ነገሮች ሁሉ ለመልካም ለበጎ እንደሆነ በማመኑ ተረጋግቶ ይኖራል። ማንኛውም ምድር ላይ የሚከሰት ሙሲባ፣ አደጋ፣ ችግር በእናንተው ምክንያት ነው እጃችሁ በሰራችሁ አብዛኛውን ይቅር ይላችኋል ብለዋል። የሰው ልጆች በሰሩት ሁሉ አላህ ቢይዛቸው ቢተሳሰባቸው ምድር ላይ አንድም ተንቀሳቃሽ አይቀርም አይኖርም ነበር ብሏል። የምንኖረው በአላህ ተባረከ ወተዓላ ይቅርታን በአላህ ተባረከ ወተዓላ አፉታን ከመሆኑም ጋር በግል ህይወትም ይሁን በዲን ላይ የተለያዩ ሙሲባዎች በላዎች ቢፈራረቁም እጅግ ቢበዙም ችግሮቹን ሁሉ አላህ ተባረከ ወተዓላ ያስወግዳቸዋል። አማኞች ሰብር ካደረጉ ለበጎ ነው ለኸይር ነው ብለው ከአላህ ተባረከ ወተዓላ መልካምን ነገር ከተበቁ ሁሉን ነገር ማድረግ የሚችል ምንም የማይሳነው ጌታ ለእኛ የከበዱን ነገሮችን ሁሉ በቀላሉ ማስወገድ መቀየር ይችላል። ፈኢነ መዐል ዑስሪ ዩስራ ብላ ከችግር በኋላ ድሎት አለ ብላ ከህመም በኋላ ፈውስ አለ ብላ ከደህንነት በኋላ የፈለጉትን ማግኘት አለ ብላ አላህ ቃል ገብቷል። መቼም ቃሉን አያፈርስም። የገባውን ቃል እንዳይሞላ የሚያደርገው ያቅም ችግርም አላህ ዘንድ ተባረከ ወተዓላ የለም። ወላሁ ዐላ ኩል ሸይኢን ቀዲር ሁሉም ማድረግ የሚችል ጌታ። እኛ ነፍስያችንን ልንመረምር ለአንዳንድ አደጋዎች ችግሮች መነሻ ናቸው ሊባሉ የሚችሉ ነገሮችን ልናስወግድ አላህን ተባረከ ወተዓላ ምህረት ልንጠይቀው አትፈትነን። የፈተንከንም እንደሆነ ሶብር ስጠን፣ የደረሰብንን ሙሲባ አንተ አንሳለን ብሎ ዱዓ በማድረግ ነገሮችን መገላገል ችግሮችን ቀለል ማድረግ ይቻላል። አላህ ተባረከ ወተዓላ በሁሉም ሁኔታ ላይ ከኛ የሚጠብቀው ነገር አለ። በእያንዳንዱ ሁኔታ ላይ የሙእምን ዋጅብና ኃላፊነቶች አሉ። በደስታ ጊዜ አላህን ተባረከ ወተዓላ ማመስገን፣ በችግር ጊዜ አላህ ለወሰነው ውሳኔ እጅ መስጠትና መሰበር ነው። አላህ ተባረከ ወተዓላ ሙእምን ላይ አንዳችም ችግር እንድደርስ አያደርግም፣ በዛ በደረሰበት ችግር አጅርን ቢያገኝ እንጂ ተብሏል። ራስ ምታት እንኳ ሲያመው እሾህ እንኳ ሲወጋው ሙእሚን ይጠቀማል እንጂ አይጎዳም። ሲታመም ሲራብ ሐሳብ ጭንቀት ሲበዛበት ሶብር ካረገና አላህ የወሰነው ውሳኔ ነው፣ እኔ የአላህ ባሪያ ነኝ፣ አላህ ለእኔ ከወላጆቼ በላይ አዛኝ ነው፣ በባህር ሳየው ለእኔ መጥፎ የሚመስለኝ ነገር ቢሆንም የቀደረው የወሰነው
አላህ እስከሆነ ድረስ ለኔ መልካም ነው ኋላውን እሱ ያቃል ያልነና እኛ ላይ የሚደርሱ ነገሮችን በሙሉ ለበጎ ነው ለመልካም ነው ያለን እንደሆነ በደረሰብን ሙሲባ አጅርም እናገኛለን እንደዚህው ደግሞ ከአላህ ተባረከ ወተዓላ ማንጣላ ዱንያ ላይ የተለያየ አይነት ችግሮች ይደርሳሉ የዲንም የዱንያም እግልህም ላይ አጠጋላይ ኡማውም ላይ እነዚህ ሁሉ የሚመጡ ሙሲባዎች ችግሮች የሚተበቁ የሚታወቁ ናቸው ሙእሚን የሚያርፈው ሲራጥን ሲያልፍ ብቻ ነው እስከዛ ባለው ለሚመጡ ነገሮች ሁሉ በሶብር መዘጋጀትና መታጠቅ አለበት ሁሌ ደልቶት የፈለገውን በልቶ የፈለገውን አግኝቶ የሚኖር ሰው አንድ ያደጋ ሲደርስበት ከአላህ ተባረከ ወተዓላ ረህመት ተስፋ ሊቆርጥ አይገባም ሙሲባዎች በላዎች በተፈራረቁ ቁጥር ሙእሚኑን ያጠሩታል ያጠነክሩታል ደካማ የሆነ ሰው የት እንዳለ የማያውቅ ሰው ትንንሽ ፈተናዎች ከጌታው ያርቁታል ያጣሉታል ስለዚህ በደስታ ጊዜ ማመስገን ከኛ እንደሚጠበቀው ሁሉ በችግር ጊዜ ከኛ ሶብር ይጠበቃል በሁሉም ሁኔታ ላይ ለአላህ መተናነስ ይጠበቅብናል በሁሉም ሁኔታ ላይ ችግሬን አንተ ዞር አድርግልኝ ያለን ዱዓ ማድረግ ይጠበቅብናል ከመላሳችን በፊት ከእጃችን በፊት ልባችንን ወደ አላህ ማዞር ሁሌ ልባችን አላህ እንዲፈራ አላህ እንዲከጅል ማድረግ ይጠበቅብናል የሁሉ ነገር ካዝና ቁልፍ አላህ ጋር ነው ያለው ከአላህ ተባረከ ወተዓላ ድሎትን ጥሩን ነገር መጠበቅ ከተለለቅ ዒባዳዎች መሃል አንዱ افضل العباده انتظار الفرج تبلو مرت عباده ጥሩ ዒባዳ ችግሬን አላህ ያስወግደልኛል ያሉ በተስፋ መጠበቅ የሚቻሉ አስባቦችን ከማድረስ ጋር ከተለለቅ ወንጀሎች አንዱ ከአላህ ረህመት ተስፋ መቁረጥ ለደረሱ ሙሲባዎች ችግሮች እጅ መስጠት ከአላህ ረህመት ከአላህ እርዳታ ተስፋ ይቆርጡም ከሃዲ የሆኑ ሰዎች እንጂ ይበላ አላህ ተባረከ ወተዓላ የሚያቅ ከእንግዲህ ምንም መዳን አትችልም ከሚባልበት ገደል አጣብቂኝ ውስጥ ሁሉ ገብቶ በሮች ሁሉ ተዘጋግተው አንድ በር ግን ቀርቷል ምንም ማይሳ ነው የአላህ በር ብሎ ከአላህ ተባረከ ወተዓላ ተስፋ አይቆርጥም በዚህ መልኩ ለደረሱብን ሙሲባዎች ችግሮች አላህ አለልኝ ነገ ችግሮች ሁሉ ይቀረፋሉ ከችግር በኋላ ድሎት ሰላም ይመጣል እያሉ ከአላህ ላይ ተባረከ ወተዓላ አላህ ላይ ተስፋ ማድረግ ትልቅ ዒባዳ ነው ሁሉ ነገር በእጁ ነው ያለውና ያጣነውን አላህ ተባረከ ወተዓላ ይሰጠናል ግፎችን በደሎችን አላህ ያስወግዳል የተሰበሩ ልቦችን አላህ ተባረከ ወተዓላ ይጠግናል ሐቆችን እንዲመለሱ አላህ ያደርጋል ያላግባብ የተዋረዱ ሰዎች ከፍ እንዲሉ አላህ ያደርጋል ከግፈኞችም አላህ ተባረከ ወተዓላ ይበቀላል كل يوم هو في شأن كل يوم الله سرى لاين يريثون جلما زور عدرقو يكنن برهان مامتات يميش لو قيت الله تبارك وتعالى أنت لاي أم مولاي يالو شقرو زور عدرقو دلن نصر سلام مامتات جلال ياندان دوسو يه قرب مهونون حق مهونون ليامن القبار شيطان تسفان بتكورت يالهونك عند تناقر ليادرقه يموكري هونال الشيطان اجل الستاي قبا الله لا لتتراترى قبا والله على كل شيء قدير لا الله مشانه نغير يلم حيوت كليلاچو نغروج حيوت يالو نغر اندي وتا يميادرغ غيتان موتانن كتكبرو كبسبسو بوحالا داغم مكسكس يميشل غيتان سماينا مدرن يالمنم ردات بتچاون ماقويت يچال غيتان ينيان حاجا ينيان گوداي ماساكات مايچلبت اندم مكنيات يلم نغر گن انيا صباياچن سيبلاش ከአላህ ጋር ያለንን ግንኙነት ስናበላሽ ተስፋ ስንቆርጥ አላህን ስንረሳ ያአላህ ተባረከ ወተዓላ ረህመቱ ድሉ ሊዘገይ ይችላል አላ ኢነ ነስረላሂ ቀሪብ ብለን ያአላህ ነስር ድሉ እርዳታው ቅርብ ነው ነገር ግን ሚነል ሙህሲኒን እምነታቸውን ካስተካከሉ ስራቸውን ካስተካከሉ ከጌታቸው ጋር ያላቸውን ግንኙነት ካስተካከሉ ሰዎች ያአላህ ድል ቅርብ ነው ብላ እኛም ሙህሲኖች አለመሆናችን እምነታችን አለማስተካከላችን ስራችንን አለማስተካከላችን ከጌታችን ጋር ከወገኖቻችን ከሰው ልጆች ጋር ያለን ግንኙነት አለማስተካከላችን ነስሩን ድሉን ሩቅ ሊያደርገው ይችላል ወደ አላህ በተመለሰን ወደ ኢህሳን በተጠጋን ቁጥር የችግሮቻችን ሁሉ መፍትሄ ቅርብ ይሆናል እስልምናዎች ሆይ አላህ ተባረከ ወተዓላ ዲኑን እንደሚረዳ ባሮቹን እንደሚረዳ ቃል ገብቷል በአንጻሩ ደግሞ ሸይጣን የሰው ልጆች ከጌታቸው ረህመት ከጌታቸው ነስር ተስፋ እንዲቆርጡ ለማድረግ ቆርጦ ተነስተዋል በመሆኑም የተኛው ሙስሊም
የግል ህይወቱም ላይ ይሁን ዋና ሀብቱ የሆነው ዲኑ ላይ ፈተናዎች ሙሲባዎች ቢፈራረቁ ቢተካኩ ተስፋ ሊቆርጥ አይገባም። አሊያ ደግሞ የአላህን ተባረከ ወተዓላ ህክማ ስራ ውሳኔ የሚጻረር መጥፎ ቃል ሊናገርም አይገባም። አላህ የወሰነውን ውሳኔ እንደሚጻረር የሚያሳይ እንቅስቃሴ ሊያደርግ ሊቆጣ ሊቸኩል አይገባም። ፈላህ ተባረከ ወተዓላ የሚወሰናቸው ውሳኔዎች በሙሉ የሚሰራቸው ስራዎች በሙሉ በጥበብ የተሞሉ ናቸው። የሰው ልጅ ሆይ አንተም ትፈልጋለህ እኔም ፈልጋለሁ እኔ የፈለኩት እንጂ አይሆንም ይላል አላህ ተባረከ ወተዓላ። እኛ የምንፈልገው እኛንም ይጎዳ ብዙ ችግሮችንም የሚያስከትል ሊሆን ይችላል። ባሪያዬ ጤንነትን ይፈልጋል እኔ ግን ሁሌ ጤነኛ ሆኖ መኖር ለሱ እንደማይበጅ ስለማቅ እንዲታመም አድርጓለሁ። ባሪያዬ ሀብትን ይፈልጋል ሁሌ በሀብትና በድሎት መኖር ለሱ እንደማይበጅ ስለማቅ አንዳንዴ እንዲያጣ አድርጓለሁ። ከባሮች ውስጥ ደግሞ ሀብት እንጂ ጤነኝነት እንጂ ለሱ ማይሆነው እንዳላቅና በሀብት እንዲኖር በጤንነት እንዲኖር አድርጓለሁ ብሏል። አንዳንዶች ሁሉን ሲያገኙ የሚናገሩትን የሚያደርጉትን አያውቁም። ስለዚህ አንዳንዴ አደብ እንዲይዙ ያዝ ያደርግባቸዋል። ሌሎች ደግሞ የፈለጉትን ቢያጡ ለቅጽበት አይቆዩም። ከአላህ የሚያጣላቸው ከዲን የሚያወጣቸው ነገር ውስጥ ይገባል። እነሱን ለማስታመም ሁሉን ነገር ሊሰጣቸው ሊያደርግላቸው ይችላል። እያንዳንዱ ስራው በሕክማ የተሞላ የተለያዩ ችግሮች በላዎች ነቢያቶች ላይ ተፈራርቀዋል። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ቆስለዋል፣ ደምተዋል፣ ጥርሳቸው ተሰብረዋል፣ ከሀገራቸው ተፈናቅለዋል። ይሄ ሁሉ የተደረገው አላህ ተባረከ ወተዓላ ለሚያውቀው ሕክማ ነው። ዱንያ ላይ ሁሉም እንዳለ አውቀን እንድናድር ነው። በሁሉም ሁኔታ ላይ ምን ማድረግ እንዳለብን ትምህርት ከነቢዩ እንድንወስድ ነው። በአሸናፊነት ጊዜ በድል ጊዜ እንዴት ነበር የሚኖሩት? ሁሌ ደግሞ ድል ላይሆን ስለሚችል መሸነፍም ሊኖር ስለሚችል መሸነፍ አለመሳካት ችግሮች በሚበዙበት ጊዜ ደግሞ እንዴት መኖር እንዳለብንም ተግባራዊ ትምህርት ከነቢዩ እንድንወስድ ወሲልከ ለአያሙ ኑዳዊሉሃ በይነ ናስ ብላ የአዱንያ ቀናቶችን በሰዎች መሀል ሚተካኩ እናረጋቸዋለን። የውሙን ለና ወየውሙን አለይና አንድ ቀን የኛ ነው አንድ ቀን የሌሎች ነው። አንድ ቀን ጠግበህ ትበላለህ ሌላ ቀን ትራባለህ። አንድ ቀን ትደሰታለህ ሌላ ቀን ትከፋለህ። ይሄን ሁሉ አላህ ለሕክማ እንዳደረገው በማወቅ ሙእሚን ሊረጋጋ አላህ የመረጠው ሁሉ ኸይር ነው ሊል አላህ በወሰነው ውሳኔ ሁሉ ሶብር አድርጎ አጅርን ሊፈልግ ይገባ። ችግሮችን ሁሉ የሚያስወግደው አላህ ነው። መልካምን ነገር የሚያስገኘው የሚያመጣውም አላህ ብቻና ብቻ ነው። ኸይርን ከሰጠኝ አመሰግኗለሁ። ማልወደውን የሚጎዳ የሚመስለን ነገር እኔ ላይ እንዲደርስ ከፈቀደ እታገስለታለሁ። ያለሱ መግቢያ የለኝም፣ ያለሱ ብጠራው የሚሰማኝ የለም ሊል ይገባዋል። ከበላዎች ከሙሲባዎች ከአደጋዎች መብዛት ምክንያት አንዱም ይሄ ነው። ምን ታደርጋላችሁ? ወዴት ትሄዳላችሁ? ኑ ወደ እኔ፣ ለእኔ ተናነሱ፣ ሁሉ ኸይር ያለው እኔ ጋ ነው፣ ከእኔ ፈልጉ፣ ከእኔ ርቃችኋል፣ ኑ እያለ ነው አላህ ተባረከ ወተዓላ። ሙእሚን በደስታም ይሁን በችግር ጊዜ ጌታውን አይረሳም። ልቡ አላህን ትቶ ወደ ሌላ አቅጣጫ አይዞርም። በሶላት ወቅት ሁሌ አካላችንን ግንባራችንን ወደ ቂብላ እንደምናዞረው ሁሉ በችግርና በደስታም ጊዜ ልባችን መዞር ያለበት ወደ አላህ ብቻና ብቻ ነው። ቂብላን ለቆ ሶላት የሚሰግድ ሙእሚን እንደሌለ ሁሉ በሐጃዎቹ በጉዳዮቹ ሁሉ ልቡን ማዞር ያለበትም ሙእሚን ወደ አላህ ብቻና ብቻ ነው። ደስታ አላህ እንድንረሳ ሊያደርገን አይገባም። ችግር፣ መከራ፣ ስቃይ ተስፋ እንድንቆርጥ ቀደርን እንድንረሳ ሊያደርገን አይገባም። ደስታም ይሁን ችግር ቢገጥመው ሙእሚን ያው ነው፣ ሁሌም ተረጋግቶ የጌታውን ሕክማ እያስተነተነ ይኖራል። ወመን ዩእሚን ቢላህ የህዲ ቀልበሁ የተባለውም ለዚህ ነው። በአላህ ያመነ አላህ ልቡን ይመራዋል፣ ልቡን ያስተካክለዋል። በችግር ጊዜ ሶብርን ይወፍቀዋል፣ በደስታ ጊዜ ሹክርን ያድለዋል ተብሏል። ኢማን ሲኖር ልብ ይረጋጋል። ልብ ሲረጋጋ አካላት የሚያደርጉትን ያውቃሉ። ኢማን ሲጠፋ ሲደክም ልብ አይረጋጋም። ሌሎች የሰውነት አካሎች በሙሉ የልብ ሰራተኞች ናቸው። ልብ ያሰራቸው ነው የሚሰሩት። ልብ ወደ አመላከታቸው ነው የሚሄዱት። ልቡ በአላህ ያመነ አላህ ተባረከ ወተዓላ ሂዳያን ይሰጠዋል። በችግር ጊዜ መስመሮችን ያሳየዋል። በደስታ ጊዜ ስሜቱ እንዲቆጣጠር አላህ ተባረከ ወተዓላ ያደርገዋል ብሏል። በዚህ መልኩ ነገሮችን ሁሉ አላህ ለሕክማን ያደረጋቸው ካለን በችግር ጊዜ ድሎትን መፍትሄን ከአላህ ተባረከ ወተዓላ ተስፋ ካደረገን ማንኛውም ነገር ሁም ብሎት የሚሆነው ጌታ የእኛንም ችግር ካለበት
ወደ ሌላ ወደ መልካም እንዲቀየር ማድረግ ይችላል። ይሄን የሚያደርግ አላህ ተባረከ ወተዓላ የመረጠው በአዱንያም በአኺራ እድልን ደስታን የሰጠው ሰው ነው። ምንም ማድረግ ለማይችለው ነገር ግን የሚበሳጭ የሚወራጭ ከአላህ የሚያጋጨውን ንግግር የሚናገር ዱንያም ላይ የአላህን ቀደር ገፍትሮ ሊያስወግደው ሊቀየረው አይችልም። ከሱ ማይጠበቅን ነገር በማድረጉ ከቀደር የሚያጋጨውን አካሄድ በመሄዱና በመናገር ንግግር በመናገሩ አኺራ ላይም ከአላህ ይጣላል። እዚህ ዱንያ ላይም የሚቀየረው ነገር አይኖርም። ثم صلوا وسلموا على البشير النذير والسراج المنير لقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل وسلم وبارك على محمد وعلى آل محمد كما صليت وسلمت وباركت على إبراهيم وعلى آل إبراهيم اللهم اغفر للمؤمنين والمؤمنات اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات اللهم أعز الإسلام والمسلمين اللهم أعز الإسلام والمسلمين اللهم انصر الإسلام والمسلمين اللهم انصر الإسلام والمسلمين واشف صدور قوم مؤمنين وأذهب غيظ قلوبهم اللهم اشف صدور قوم مؤمنين وأذهب غيظ قلوبهم اللهم اشف صدور قوم مؤمنين وأذهب غيظ قلوبهم وانصرهم على من بغى عليهم يا قوي يا متين اللهم فرج همومنا اللهم فرج همومنا اللهم فرج همومنا ونفس كروبنا وأصلح أمورنا اللهم أصلح أمورنا اللهم أصلح أمورنا اللهم أصلح أمورنا وكلنا عونا وظهيرا اللهم إنا نشكو إليك ضعف قوتنا اللهم إنا نشكو إليك ضعف قوتنا اللهم إنا نشكو إليك ضعف قوتنا وقلة حيلنا وهواننا على الناس وأنت رب المستضعفين وأنت رب المستضعفين إلى من تكلنا اللهم لا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين اللهم لا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين اللهم لا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين اللهم أنت رب المستضعفين أنت حسبنا ونعم الوكيل أنت حسبنا ونعم الوكيل حسبنا الله ونعم الوكيل حسبنا الله ونعم الوكيل حسبنا الله ونعم الوكيل ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار آمين والحمد لله رب العالمين.